ሰላም እንደምን ሰንብታችኋል ውድ የፈታዴሊ ተከታታዮች ለመረጃ ጥማታችሁ እርካታ ልንሆን ፈጣን ዜናዎችን በአማረ መልኩ አሰናድተን ልናቀርብላችሁ ነው ምን አዲስ ነገር አለ ሀገር እንደምን አድራለች ዓለም ምን ገጠማት በጥቂት ደቂቃ ብዙ ነግራችኋለን አብራችሁን ቆዩና እነዚህ ትኩስ ወሬዎችን ስሙን አምነስቲ ኢንተርናሽናል ኢትዮጵያ ሊቀየማት ነው በጋዜጠኞች ጉዳይ እንቅልፍ የማይወስደው ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ኢትዮጵያን ሊቀየማት መሆኑን የሚጠቁም አስፈሪ መግለጫ አውጥቷል። መግለጫው ስለምንድን ነው? አምነስቲ ለምን አኮረፈ? ዘርዘር ያለ መረጃ አለን። በኢትዮ ቴሌኮም የቀድሞ ሹማምንት ላይ ከባድ የሙስና ክስ ተመሰረተ። ኢትዮ ቴሌኮምን ሲያስተዳድሩ በነበሩት ትላልቅ ሹማምንት ላይ ከባድ የሙስና ወንጀል ክስ ተመስርቷል። ሹማምንቱን እነማን ናቸው? ምን የሚል ክስ ቀረበባቸው? በዝርዝር እናግራችኋለን። አምነስቲ ኢንተርናሽናል ኢትዮጵያ ሊቀየማት ነው። አዲሱ ጠቅላይ ሚኒስትር አብይ አህመድ የፌዴራል የመሪነት መንበር ከጨበጡ ወዲህ የሀገሪቱ ወይኒ ቤቶች የጋዜጠኞች መሰብሰቢያ አዳራሽ መምሰላቸው ቀርቶ የነበረ ቢሆንም ከቅርብ ጊዜ ወዲህ ግን ያቆም ለውጥ እያየውባቸው ነው ብሏል። ባለፈው አመት በብዙዎች ዘንድ ጨቋኝ የተባለው የበጎ አድራጎትና የሲቪል ማህበራት ህግ መሻሻሉም እንዲሁም በእስር ላይ የነበሩ ጋዜጠኞችና ጦማሪዎች መፈታታቸውንም አመኛለሁ ብሏል። ዓለም አቀፍ የጋዜጠኞች መብት ተሟጋች ሲፒጂም ባወጣው መረጃ አንድም ጋዜጠኛ በሀገሪቱ ውስጥ እንዳልታሰረ፣ በዚህ ምክንያት ኢትዮጵያ በዓለም የፕሬስ ነጻነት ደረጃ ወይም ወርልድ ፕሬስ ፍሪደም ኢንዴክስ ላይ 40ኛውን ረድፍ ላይ ተቀምጣ ነበር በማለት መግለጫው አስተውሷል። ነገር ግን ከቅርብ ጊዜ ወዲህ ሁኔታዎቹ ወደ ነበሩበት መለወጣቸው አሳሳቢ ሆኗል ይላል አምነስቲ። በእነዚህም ሳምንታት በአዲስ መልኩ ጋዜጠኞችን የማሸማቀቅና የማሰር ዘመቻ እንዳለ የገለጸው መግለጫው ተከትሎም በትላንትናው ዕለት የመከላከያ ሚኒስቴር ባወጣው መግለጫ የተቋሙንና የሰራዊቱን ስም እያጠፉ ያሉ የመገናኛ ብዙሃን ላይ ክስ ሊመሰርት መሆኑን አስታውቋል። የጠቅላይ ሚኒስትር አብይ አስተዳደር በፕሬስ ነጻነት በታየው እምርታ ከፍተኛ ሙገሳ የተቀበሉ ሲሆን ኢትዮጵያ የፕሬስ ነጻነት ቀንን ለማሰናገድ በቅታ ነበር በማለት በአፍሪካ ቀንድ በመስራቅና የግሬት ሌክስ አምነስቲ ዳይሬክተር ጆና ኖኪ ተናግረዋል። ይህን በአዲስ መልክ የተጀመረው ጋዜጠኞችን የማሰር ዘመቻ የታየውን የፕሬስ ነጻነት ወደ ኋላ የሚመልስ እርምጃ ነው። የኢትዮጵያ መንግስት የታሰሩ ጋዜጠኞችን በቶሎ ይፍቱ፣ ክሳቸውንም አሁኑኑ ውድቅ ይደረግ ብሏል አምነስቲ። የአስራት ቴሌቪዥን ዋና አዘጋጅ በሪውን አዳነ እንዲሁም ከህትመት የወጣችው የእንቁ መጽሔት የቀድሞ ዋና አዘጋጅ ኤልያስ ገብሩ በመግለጫው ከተጠቀሱት ጋዜጠኞች መካከል ይገኙበታል። ጋዜጠኞቹ የጸረ ሽብር ህግን ተጠቅሶ ቀጠሮ ተጠይቆባቸዋል። ይህም ህግ ቀደም ያለው አስተዳደር የተቃውሞ ድምፅን ለማፈን ሲጠቀምበት የነበረው እንደሆነ መግለጫው አክሎ አትቷል። መግለጫው የሰኔ 15ቱን ክስተት ተከትሎ የአብን አባላትንና ሌሎች የሰብአዊ መብት ተሟጋቾችን መታሰራቸውን ነቅፏል። መረጃውን ያደረሰን ቢቢሲ ነው። የአምነስቲ ኩርፊያን እየተከታተልን የደረሰበትን ምናሳውቃችኋለን። በኢትዮ ቴሌኮም የቀድሞ ሹማምንት ላይ ከባድ የሙስና ክስ ተመሰረተ። በዚህ የክስ መዝገብ የሚጀር ጀነራል ክንፈ ዳኛው ወንድም የሆኑት አቶ ኢሳያስ ዳኛው ሁለተኛ ክስ የቀረበባቸው ሲሆን ሌሎች 8 የቴሌኮሙ የቀድሞ ኃላፊዎች ተካተዋል። በዚህም አንደኛ የቴሌኮም የቀድሞ ዋና ስራ አስፈጻሚ አቶ አማራ አምሳሉ፣ ሁለተኛ የኤንጂፒኦ የስራ አስፈጻሚ አማካሪ አቶ ወልደ ጊዮርጊስ ወልዱ፣ ሶስተኛ በኤንጂፒኦ የአፕሊኬሽን ዳይሬክተር አቶ ኢሳያስ ዳኛው፣ አራተኛ የኔትወርክ ኢንፍራስትራክቸር ፕሮግራም ዳይሬክተር የነበሩት አቶ አብዱልሐፊዝ አህመድ፣ አምስተኛ የቢዝነስ ዲቨሎፕመንት ዳይሬክተር አቶ ማስረሻ ጥላሁን፣ ስድስተኛ የኢንተርፕራይዝ ማናጀር ፕሮጀክት ዳይሬክተር አቶ ሰይፈ ኃይለ ስላሴ፣ ሰባተኛ የኦፕሬሽን ስፖርት ኦፊስ አቶ ጸጋይ መኮንን፣ ስምንተኛ የኤንጂፒኦ ምክትል ዳይሬክተር የነበሩት አቶ አይተንፍሱ ወርቁ፣ ዘጠነኛ የኤንጂፒኦ የሲቪል ማስተባበሪያ ቢሮ ሰራተኛ የነበሩት ጌታውን ያሲን እና አስረኛ የኤንጂፒኦ ሞባይል ፕሮግራም ኃላፊ የነበሩት አቶ ሳሙኤል ፈጠነ የተካተቱ ሲሆን ከነዚህ ውስጥም 6ቱ እስካሁን በቁጥጥር ስር ያልዋሉ ናቸው። ከ6ቱ ውስጥም 2ቱ ማለትም ወልደ ጊዮርጊስና ጸጋዬ በሌላ መዝገብ በተመሰረተባቸው ክስ በሌሉበት ጉዳያቸው እንዲታይ የጋዜጣ ጥሪ የተደረገላቸው መሆናቸውም ከሳሽ የፌዴራል ጠቅላይ አቃቢ ሕግ ጉዳዩን ትላንት ከሰዓት ለተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት አስረድቷል።
ከዚህ ቀደም የካቲት 12 2011 ዓ.ም ተብረት በተመሳሳይ ችሎት ከዩኒቨርሲቲ ኔትወርክ ዝርጋታ ጋር በተገናኘ ከቻይናው ZTE ከተባለ ኩባንያ ጋር በጥቅም በመመሳጠር 4.5 ሚሊዮን ዶላር በቴሌኮሙ ላይ ጉዳት አድርሷል በሚል የተከሰሱት አቶ ኢሳያስ ዳኛውና በዛው መዝገብ ተካተው የነበሩት አቶ አብዱላፊዝ ጉዳያቸውን ለመከታተል ከሚቆዩበት የአዲስ አበባ ማረሚያ ቤት ወደ ፍርድ ቤት ሳይቀርቡ ቀርተዋል። በስነ ስርዓት ህጉ መሰረትም ከዚህ የሚደርሰው ሆነ የሚነበበው በችሎት ለተገኘ ተከሳሽ በመሆኑ ከ18 ቀን በፊት በቁጥጥር ስር ውለው የክስ መመስረቻ ጊዜ ተጠይቆባቸው የነበሩና በአዲስ አበባ ፖሊስ ጣቢያ የቆዩት 5ኛና 8ኛ ተከሳሽ ብቻ ክሳቸውን ተረክበው ተረቦላቸዋል። አቃቢ ባቀረበው የመጀመሪያ ክስ ላይ ተከሳሾቹ በ1996 ዓ.ም ምረት የወጣውን የፌሪ የወንጀል ህግ አንቀጽ 32 1 ህዝባር ሀ እና 407 1 ህዝባር ሀ እና ለ እንዲሁም 3 በመተላለፍ ስልጣንን ያላግባብ የመገልገል የሙስና ወንጀል ፈጽመዋል ብሏል። እንደ አቃቢ ገለጻ በ2002 ዓ.ም ምረት ኢትዮ ቴሌኮም በሶማሌ ክልል በሚደረገው የሞባይል ማስፋፊያ ግንባታ ላይ ተከሳሾቹ ለራሳቸው ወይም ለብረታብረትና ኢንጂነሪንግ ኮርፖሬሽኑ ጥቅም ለማስገኘት በማሰብ ወንጀሉን እንደፈጸሙ አስረድቷል። የኢትዮ ቴሌኮም የግዢ መመሪያ እና ፖሊሲ እንዲሁም የኢትዮጵያ ፌደራላዊ መንግስት የግዢና ንብረት አስተዳደር አዋጅ እንደ ግዢ በቀጥታ ከአንድ አቅራቢ ብቻ ሊገዛ የሚችለው ግልጋሎት አለም እቃው ከዛ አቅራቢያ ብቻ እንደሚገኝ በሰነድ ከተረጋገጠ ብቻ ነው እንደሚል በክሱ ተገልጿል። እንዲሁም ከ50000 ብር በላይ የሆነ ግዢ በፍጹም በቀጥታ ግዢ እንደማይፈጸም መደንገጉን አክለዋል። በዚህም የኢትዮ ቴሌኮም ፕሮጀክት ላይም በወቅቱ የስራና ከተማ ልማት ሚኒስተር የነበረው ዋጋ እንዲቀርብም ተጠይቆ ሚኒስተር መስሪያ ቤቱ ኮንትራክተር ቀጥሮ የሚያሰራበት ዋጋ ማለትም 99 ሚሊዮን 900 ሺህ ብር ገደማ አስገብቶ ነበር። ይህ ሆኖ ሳለ ግን 321 ሚሊዮን 710 ሺህ 421 ብር ላስገባው የብረታ ብረት እና ኢንጂነሪንግ ኮርፖሬሽን ተከሳሾቹ እንዲሰጥ ስለመወሰናቸው ክሱ ያስረዳል። በዚህም በልዩነት 221.8 ሚሊዮን ብር ገደማ ጉዳት ቴሌኮሙ እንዲደርስበት አድርጓል ሲል አብራርቷል። አቃቢ በዝርዝር ባቀረበው ክስ ፕሮጀክቱ የተረከበው ብረታብረትና ኢንጂነሪንግ የኢትዮ ቴሌኮም የጽሑፍ ፍቃድ ካላገኘ በስተቀር ስራውን ለንዑስ ተቋማት አስተላልፎ መስጠት እንደማይችል በገባው የውል ግዴታ ላይ በግልጽ ተቀምጦ ያለ በሌላ ንዑስ ተቋራጭ በ44.3 ሚሊዮን ብር አሳልፎ መስጠቱን ተገልጿል። በዚህም ኮርፖሬሽኑ 277.3 ሚሊዮን ብር ያልተገባ ጥቅም እንዲያገኝ ከአንደኛ እስከ ሰባተኛ ያሉ ተከሳሾች አድርገዋል ብሎ አቃቢ ሕግ አቅርቧል። አቃቢ ሕግ አክሎም የመጀመሪያውን አንደኛ ተከሳሽ 289.8 ሚሊዮን ብር ስለመፈረማቸውና ሁለተኛ ጊዜ የተሻሻለውን ውል በ289.8 ሚሊዮን ብር እና ሶስተኛው የተሻሻለ ውል በ321.7 ሚሊዮን ብር አቶ ኢሳያስ መዋዋላቸውንና ውሉ ለአራተኛ ጊዜ ሲሻሻል አቶ አይተንፍሱ በ322.6 ሚሊዮን ብር መዋዋላቸውን ጠቅሰዋል። በተጨማሪም አቃቢ የግንባታ ቃቸውን ለማጓጓዝ ከውል ውጪ ኢትዮ ቴሌኮም 397000 ብር እንዲከፍል አቶ አይተንፍሶ እንዳደረጉ አክለዋል። አቃቢ ሌላውን በክስ ያካተተው የፌደራል የግዢ መመሪያ ከሚይዘው ውጪ ኢትዮ ቴሌኮም የሚሰራውን የማስፋፊያ ስራ የሚቆጣጠር መሐንዲስ መቅጠር ሲገባው አሊያም የራሱን ባለሙያ ቀጥሮ መቆጣጠር ሲገባው ተከሳሾቹ ይህን የተቆጣጣሪ የምንድስና ስራ ለራሱ ለብረታብረትና ኢንጂነሪንግ ኮርፖሬሽን ደርበው በመስጠት የጥቅም ግጭት እንዲፈጠር አድርገዋል የሚል ነው። በተመጨረሻም የርክክብ ሰነድ ሳይቀርብና ስራዎቹ በአግባቡ ስለመሰራታቸው ቁጥጥር ሳይደረግ ለ51 ሳይቶች ከ69 ሚሊዮን ብር በላይ ክፍያ መፈጸሙን እንዲሁም ግንባታውን ለማስረከብ በውል ከተቀመጠው 5 አመታት ዘግይቶ ሲቀርብም በማዘግየቱ ኮርፖሬሽኑ መቀጣት የነበረበት 4 ሚሊዮን ብር በላይ እንዲያጣ አድርጓል ሲል አቃቢ በክሱ አካቷል። እናም ተከሳሾቹ በጥቅሉ በኢትዮ ቴሌኮም ላይ 295 ሚሊዮን 586 ሺህ 120 ብር ጉዳት በማድረስ ከባድ የሙስና ወንጀል ሰርተዋል በማለት ክሱን አቅርቧል። በአማራጭም የይዘት ለውጥ ሳይኖረው የክሱን አንቀጽ ብቻ የመንግስት ስራን በማይመች ሁኔታ በመስራት በሚል አቃቢ ሁለተኛ ክሱንም አካቷል።